ጤና ይስጥልን ተመልካቾች እንዶ በኦክታይ ጉዳዮች ዙሪያ ከሞራን ጋራ ውይይት እናደርጋለን። በውይይታችንም የህወሓት ጁንታ ቡድን የጨፍጫፊነትና የገዳይነት ፖለቲካዊ ባህል መክፈያ ምክንያቶቹ ምንድናቸው በሚሉት ጉዳይ ውይይት እናደርጋለን። ውይይታችንም እዚህ ስቱዲዮ ሁለት እንግዶች ጋብዣለሁ። አንኛው ግዳይ አቶ ስቡ ገበያው ይባላል። በባህር ዳር ዩኒቨርሲቲ የዶክትሬት ዲግሪ ተማሪ ናቸው። ሁለተኛው ግዳይ ገበያው ይታየው ይባላል። የህግ ባለሙያና ጠበቃ ናቸው። ከእንግዶቼ ስቱዲዮ ድረስ በመምጣት ሐሳብ አስተያየታችሁን ለመስጠት ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። አመሰግናለሁ። መልካም። እንግዲህ ውይይቱን እየመራ አሁን የወርቃዮች ቸኮለ ከመላ ስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። ከአቶ ስቡ ልጀምርና ያው እንደሚታወቁ በከሰሞኑ የአገር መከላከያ ሰራዊት ላይ የህወሓት ጁንታ ቡድን እጅግ አሰፋሪ ድርጊት ከውኗል። ይህን በተመለከተም ጠቅላይ ሚኒስትር አብይ አህመድ የአገር መከላከያ ሰራዊት ህግና ስርዓት ማስከበር ስላለበት አጠቃላይ ትእዛዝ እንደሰጡ በተደጋጋሚ በመግለጫ ጠቅሷልና ይህን መነሻ አድርገን አጠቃላይ ትህነግ የሚባለው ቡድን ኢትዮጵያና ኢትዮጵያዊነትን በምን መልኩ ነው የሚያየው? ኢትዮጵያዊነት በትህነግ አይን እንዴት ነው የምትገለጸው ከሚለው እስኪ መነሻ እናድርግ። መልካም። እንግዲህ ኢትዮጵያ ስንል ኢትዮጵያ አገር ነች። አገር ስንል ደግሞ በውስጡ ብዙ ትርፋቶች አሉት። አንዲት አገር አገር ለመባል ቢያንስ አራት አላባውያን ነገሮች አሏት። ስለዚህ ኢትዮጵያም እንደ ሀገር አራት ባህሪያቶች ወይም አራት የአራት ነገሮች ውህደት ናት። እንግዲህ አንድ ሀገር አገር ስንል በውስጡ አራት ነገሮች አሉ ማለት ነው ባጭሩ። የመጀመሪያው የወሰን ወይም የግዛት ከለላ ነው፣ ህዝብ ነው፣ መንግስት ነው፣ ሙሉ ነጻነት ነው። ስለዚህ አንድ ሀገር አገር ሲባል እነዚህን አራት ነገሮች በውስጡ የያዘ ነው ማለት ነው። እንግዲህ ህወሓትም ወይም ትነግ ኢትዮጵያን እንዴት ነው የሚያያት? በኢትዮጵያ ታሪክ ያለው እይታ ህወሓት ምን ይመስላል የሚለውን ስናይ በእነዚህ አራት ነገሮች ተመስርተን ማየቱ ጠቃሚ ይመስለኛል። እንግዲህ ከመጀመሪያው ልነሳና አንድ ሀገር አገር ሲባል አራት ባህሪያቶች አሉት ወይም አራት አላባያን አሉት ይላል። የመጀመሪያውን ስናይ የግዛት ከለላ ወይም ቴሪቶሪ የምንለው ነው። ከዚህ ፐርስፔክቲቭ ህወሓት ኢትዮጵያ እንዴት ነው የሚያያት የሚለውን ስናይ የመቶ ዓመት እድሜ ወይም ታሪክ ያላት ህፃን ልጅ አድርጎ ነው የሚስላት። እደግመዋለሁ፣ ህወሓት ከዚህ ፐርስፔክቲቭ ኢትዮጵያን የሚስለው የመቶ ዓመት እድሜ ወይም ታሪክ ያላት ህፃን ልጅ አድርጎ ነው የሚስላት። እንግዲህ ይህን ለማለት የተገደደው እንደ መነሻም የሚዘከረው የሚወደሰው የአሁኗ ኢትዮጵያ አሁን ያለውን መልክዓ ምድርና ብሔር ብሔረሰቦች ይዛ የተዋሃደችው ከአጼ ምኒልክ ጀምሮ ነው በሚል እሳቤ ነው። ስለዚህ ኢትዮጵያ የምትባለው ይሄን ነው ብሎ በዚህ የመቶ ዓመት እድሜ ነው የሚለካት። ነገር ግን የተለያዩ የዓለምን ታሪኮች ማየት እንችላለን። ለምሳሌ አሁን ብዙዎቹ የዓለም አገራት በተመሳሳይ ኢትዮጵያ የአሁኑን ይዘት ይዛ በተመሰረተችው ዘመን የተመሰረቱ ናቸው። አሜሪካን ብናይ ለምሳሌ አሜሪካ በ1880ዎቹ ነው አብርሃም ሊንከን ተፈራርሳ የነበረችውን ሀገር ወደ አንድ ሀገር ያደረጋት። ጀርመንን ምንድን ወደ 300 ስቴቶች ተከፋፍላ የነበረች ጀርመን በነ ኦቶማን ቢስማርክ አማካይነት ጀርመን የአሁኑን ይዘቷን ይዛ በ1870ዎቹ ነው የአሁኑን ጠቅላላ መልክዓ ምድር ፕሮፋይል ይዛ ጀርመን የሆነችው። ጣሊያንንም ብንወስድ በ1870ዎቹ ነው ነጉሴፒ ማዚኒ በእነሱ አማካይነት ያሁኑን ይዘት ወደ 200 ምናምን የተከፋፈለች ጣሊያን የሆነችው። ነገር ግን ከታሪክ አቆጣጠር አኳያ እነዚህ ሀገሮች ሀገራቸውን የመቶ ዓመት እድሜ አለው ብለው አልፈረጁም፣ ሊፈረጁም አይገባም፣ ነውርም ነው። ትህነት ግን የመቶ ዓመት እድሜ ወይም ታሪክ ያላት ህፃን ልጅ አድርጎ ነው ኢትዮጵያን ይመስላል። ለምሳሌ ጣሊያንን እንውሰድ። ጣሊያንና ኢትዮጵያ በተመሳሳይ ሁኔታ በተመሳሳይ ምክንያት በተመሳሳይ ወቅት ነው ያሁኑ ይዘታቸውን ይዘው አገር ሆነው የተመሰረቱት። ነገር ግን ኢጣሊያኖች አገራቸውን በሶስት ይከፍላሉ። የአገራቸውን ታሪክ ሲያስቀምጡ ኤንሸንት፣ ሚዲቫል ኤንድ ሞደርን ፐሬድ ብለው የሚያስቀምጡ። ለምሳሌ ኢጣሊያኖች ለምሳሌ የጣሊያን አገረ መንግስት ወይም አገረ መንግስት ምስረታ ወይም የአስተዳደር ስርዓት ነበር የሚሉት ከክርስቶስ ልደት በፊት ከ750 ዓመት በፊት ጣሊያን የራሱ አስተዳደር ነበራት፣ ኤንሸንት ፐሬድ ብለው ይነሳሉ። ሚዲቫልን ያስቀምጣሉ። ሞደርን ደግሞ ከ1870ዎቹ የአሁኑ ይዛ ተመሰርታለች። ስለዚህ ጣሊያኖች የጣሊያንን እድሜ የመቶ ዓመት እድሜ ሳይሆን የ2000 በላይ እድሜ ያላት ሀገር ናት ብለው ነው የሚያስቀምጡት። ሌሎች ሀገርም በተመሳሳይ ኢትዮጵያም ስንመጣ ኤንሸንት ኢቭን የጣሊያን ጸሐፊዎች ኢትዮጵያን ከሮም በላይ ስልጣኔ እንዳላት ረጅም እድሜ እንዳላት ኢቭን 4500 እድሜ እንዳላት ነው የሚያስቀምጡት። የእኛዎቹ ከሃዲዎች ግን የታሪክ ክደት በእናታቸው ላይ ፈጽመዋል። እድሜ ሲለካ የህፃንነት እድሜ ያለ፣ የጉርምስና ጊዜ ያለ፣ የእርጅና ጊዜ አለ። እነዚህ ግን ሁሉ ኢትዮጵያ ኢቭን የአክሱም ስልጣኔ አክሱም ገናና የነበረች
አገር ነች። አክሱም ማለት ኢትዮጵያ ነች። ይሄን ሁሉ ክደው የመቶ ዓመት እድሜ ታሪክ ያላት አገር አድርገው ነው የሚበግኗት። ስለዚህ ይሄ የታሪክ ክደት ነው ማለት ነው። ነገር ግን ይሄን ታሪክ በሙሉ ደምስሰው ከምኒልክ በኋላ ነው የኢትዮጵያ ታሪክ ብለው ተነስተዋል። ይህ ማለት ባጭሩ ስናየው ከምኒልክ በፊት ኢትዮጵያ ብሔር ብሔረሰቦች አልነበሩም፣ ታሪክ አልነበረም፣ ሉዓላዊነት አልነበረም፣ ነጻነት አልነበረም ማለት ነው። ስለዚህ አገር ክህደት ነው። ነጮቹ ግን በተገቢ ሁኔታ የኢትዮጵያን ታሪክ በዚህ ነው የሚያስቀምጡት። እንግዲህ ከግዛት ከለላ አኳያ ኢትዮጵያን የሚስሉት ትነጎች በዚህ መልኩ ነው ማለት ነው። ወደ ሁለተኛው ስመጣ ከህዝብ አንጻር ነው። እንግዲህ የኢትዮጵያን ህዝብ የሚስሉት ትነጎች የተጨቆነ ኋላ ቀር የሆነ ያልሰለጠነ በሃይማኖቱ በእምነቱ በቋንቋው የተጨቆነ ብለው ነው የሚያስቡት። እንደዛ የሆነው ትነግ ከመጣ በኋላ ነው ብዬ ነው የምናገረው። በኢትዮጵያ ታሪክ ውስጥ ኢትዮጵያውኖች እንኳን ለራሳቸው የሌላ የዓለም ህብረተሰብ ጋር አብረው የሚኖሩ የሌላ እምነት ጋር አብረው የሚኖሩ ለምሳሌ እንይ በ615-16 ባለው ሂጅራ ደቡብ አረቢያ እስልምና ተፈጥሮ ወደ ኢትዮጵያ ሲመጣ የኢትዮጵያ ማህረዝብ ተቀብሎታል። የክርስትና እምነት በኢዛና ክፍለ ዘመን ከኮንስታንቲኖብልና ከአርማንያ ተፈጠረበት ምድር ተነስቶ ሂጅራ ኢትዮጵያ ውስጥ ሲገባ ኢትዮጵያ ውስጥ ተቀብሎት አብሮት ነው የሚኖረው። እስላም ክርስቲያኑ አብሮ የሚኖርባት ህዝብ ናት። የጥቁሮች ለምሳሌ በአጼ ኃይለ ሥላሴ ጀማይካዎች ብቻ ናቸው ተብሎ ነው ሻሸመኔ የሚኖሩት። 15 ሀገር የመጡ ጥቁሮች ናቸው ኢትዮጵያ ውስጥ ነው የሚኖሩት። የኢትዮጵያ ህዝብ ሁሉን አስተናጋጅ ነው፣ አብሮ ነዋሪ ነው። እንዲያውም ኋላ ቀር የሆነው የእናቱ ልጅ በጎጥ በሽል በቀዬ እያለ እየኮነና እየተባለ ያለው አሁን ነው። ስለዚህ ከዚህ አኳያም የወለደውን ህዝብ ታሪክ የሚያበላሽ አካል ነው ብዬ ነው የምወስደው። በሶስተኛ ደረጃ መንግስት ነው። መንግስት ማለት ገዥ ቡድን ነው። ከመንግስትም አኳያ የኢትዮጵያ የነበሩ መንግስታቶችን በሙሉ ድናይድ የሚያደርግ ታሪክ የገደፈ ድርጅት ነው ብዬ ነው የምወስደው። የኢትዮጵያ ታሪክ እኮ የኢትዮጵያ መንግስታቶች እኮ ጨቋይ ብቻ አይደሉም። ለምሳሌ ኤንሸንት ፐሬድ ነኢዛና ነካሌብን ስነድ ከእነሱ በፊት ያለው ኤንሸንት ፐሬድ ነው የሚባለው። ለንጹሐን ታግለዋል፣ ለሌሎች አገር ህዝቦች ታግለዋል፣ ነጻ እንዲወጡ አድርገዋል። በሚድባል ፐሬድ እነ ላሊበላ እነ ፋሲለደስን ብንመጣም ለሀገራቸው ብዙ ታሪክ ሰርተዋል። ላሊበላ ሄወዝ የሚምደር ኦፍ ክሩሴድ። ስለዚህ እነዚህን አባቶች መካን ነው። አጼ ዮሐንስ ንምጣ ሞደርን ፐሬድ ላይ ለሀገሩ መስዋዕት ሆኗል። ቴድሮስ ለሀገሩ መስዋዕት ሆኗል። ምኒልክ ኢትዮጵያን በዓለማችን ጥቁር ሁና ነጭን ያሸነፈች ሀገር እንድትሆን አድርጓል። ኃይለ ሥላሴም በተመሳሳይ በተለያዩ ኢትዮጵያ በተባበሩት መንግስታት በሊግ ኦፍ ኔሽንስ እንድትገባ ያደረገ ግን ይህ ሲባል እንደ ማንኛውም የዓለም መሪዎች እንደ ወቅቱ ለምሳሌ በ1880ዎቹ አጠቃላይ ዓለም የፊውዳሊዝም ስርዓት ነው የነበረ። ከፊውዳሊዝም ስርዓት አኳያ ማንኛውም ዓለም እንዳደረገው አድርገዋል። ጀርመን ዩኒፊኬሽን ስታካሂድ ደም ፈሷል፣ አጥንቶች ተሰብረዋል፣ ብዙ መስዋዕት ተገብሯል። ስለዚህ ኢትዮጵያም ይሄን የሆነ የተለየ አይደለም። ኢትዮጵያን አንድ ለማድረግ ነው ጣሊያን፣ እንግላንድ ኤንድ ፈረንሳይ ከበውናል። ከቅኝ ለማዳን ያደረገ ነው። ስለዚህ ታሪክን እየሸራረፉ እንደዛ የሚያዩ የታሪክ ካህዲዎች ናቸው ነው የማስበው። በመጨረሻ እዚህ አኳያ ሶቨር ወይም ሙሉ ነጻነት ከምንለው አኳያ ኢትዮጵያ ነጻ የምትሆነው ኢትዮጵያ የምትኖረው ህወሓት ሲኖር ነው፣ ህወሓት ሲሞት ኢትዮጵያ ትጠፋለች የሚል ብሂል ይዘው የሚሄድ ነው። እንዲያውም በተቃራኒው ኢትዮጵያ እየጠፋች ማንነቷ፣ አንድነቷ፣ ፍቅሯ፣ ለዛዋ፣ ወኛዋ፣ አባቶቻችን የተውልነ ትውፊት አሁን እርስ በርሳችን እየተባላን በኢትዮጵያ ታሪክ ቀርቶ በዓለም ታይቶ በማይታወቅ ሁኔታ እርስ በርስ እንድንበላላ ያደረገው ነጻነታችን ያጣነው በትነግ ዘመን ነው። ስለዚህ ኢትዮጵያን ትነግ እንዴት ያያታል የሚለውን በጥቅሉ ስናየው በእነዚህ አራት ኤለመንቶች አማካይነቱ ነው። ስለዚህ በእነዚህ ሁኔታ ኢትዮጵያን የካደ የኢትዮጵያን ታሪክ፣ የኢትዮጵያን ህዝብ ባህል፣ የኢትዮጵያን ማንነት፣ የኢትዮጵያን ነጻነት ዲናይድ የሚያደርግ ግዑዝ ድርጅት ነው ባይኔ። ከዚህ አኳያ ኢትዮጵያውያኖች እንዴት ነው ትነግን የሚያዩት የሚለውን ነገር በዛው አያየ ለመግለጽ ለእኔ ትነግ ወይም የኋላ ልጅ ወይም እንግዴ ልጅ ይላሉ። እንግዴ ልጅ አያስብም፣ አእምሮ የለውም። ከእናት ማህፀን ወጥቶ ግን መጨረሻ ላይ ይቀበራል። ትነግም ከኢትዮጵያ ማህፀን የወጣ አእምሮ የሌለው ህሊና የሌለው ከሃዲ ባንዳ ስለሆነ እንደዚህ እንደ እንግዴው ልጅ መቀበር ያለበት ድርጅት ነው ብዬ ነው በግሌ የማስበው። ሁሉ ኢትዮጵያውያንም በየአካባቢው የምናየው ሁኔታ ይሄን ነው የሚመስለው። መልካም አቶ ገበያው፣ ቡድኑ በኢትዮጵያና በኢትዮጵያዊነት ላይ
ያለው ጥላቻ መንስኤ እንደው ምን ይሆን? ምናልባት የታሪክ አረዳድ ይሆን ወይስ ደግሞ ወቅቱ በነበረው የሶሻል ካምፕም አንዱ የሶሻሊዝም አንዱ ሪዮት ዓለም ላይ ናኝቶ የነበረበት ጊዜም ስለሆነ ምናልባት ሶሻሊዝም ደግሞ በባህሪው ግብረ ገብነትን እምነትን ባህልንም ስለሚሽር ምናልባት ይሄ እንደ አንድ ምክንያት ሆኖ ይሆን? አመሰግናለሁ። እንደኔ አረዳድ ህነግ በኢትዮጵያውያንና በኢትዮጵያዊነት ላይ ያደረገው የተሳሳተ ግምት ከየት ሊመነጭ ይችላል የሚለውን በተመለከተ አንደኛው የታሪክ አረዳድ ነው ብዬ ነው የማስበው። በተለይ ይሄ የታሪክ አረዳድ ስንል የአውሮፓውያን በተለይ ፖርቱጋልና ስፔን አፍሪካውያንን ኮሎናይዝ ለማድረግ ሲመጡ በጣም ተንጋራ ስቴት ይታይ የነበረው ኢትዮጵያ ነው። ፕሪስተን ጆን እያሉ በሩቅ በጣም ሲያነግሱት የነበረው ኢትዮጵያዊ ንጉስ እንደነበረ ነው። እና በድሮም ታሪክ ላይ አሁን አቶ ስቡም እንደገለጸው ኢትዮጵያ ከአራት የዓለም ከፍተኛ ሀያል ሀገሮች አንዷ እንደነበረች ነው እንትን የሚለው። ስለዚህ አውሮፓውያን በተለይ ይህንን መሰረት አድርገው በኢትዮጵያ ላይ እያደርጉት የነበረ የታሪክ ጥላሸት ከፍተኛ ተጽዕኖ እንዲደርስባቸው ካደረጉ እንቅስቃሴዎች አንዱ ነው። በተለይ በ1988 ክንፉን የተመተው ጣሊያን ከዛን ጊዜ በኋላ ኢትዮጵያን ለመያዝ የትኛውን ማጥቃት አለብኝ ብሎ በተረዳው እንትን የሀበሻ ጀውድ በሚል መጽሐፍ ላይ አንድ ጸሐፊም እንደተናገሩት ልክ የጣሊያኖች ፕሮፓጋንዳ እጅግ በጣም አማራውን ያንቋስስ እንደነበረ፣ የኦርቶዶክስ ቤተክርስቲያንም ያንቋስስ እንደነበረ፣ ኢቭን ሃይማኖትን እንደሌላቸው እንዲያስብ ዓለም እንዲያስብ አውሬዎች ብሎ እንዲያስብ ከፍተኛ ዘመቻ ያደርግ ነበረ። እንዲሁም እሱ ምንድነው አዶልፍ ፖሮልስ ከሚባለው ጸሐፊ ጣሊያኖች እንደዚህ ይላሉ፣ እኔ ግን በአካል ተገኝቼ ቀን ሲዋጉሉና ማታ እያንዳንዱ ጦር ቄስ ነበረው፣ ካህን ነበረው፣ ይቀድሳሉ። ሲቀድሱ እኔ እንኳን ባልሰመው ምን ያህል ጥሙም ዜና ለአምላካቸው ያደርሱ ነበር። እና ይህን ህዝብ ነው ጣሊያን እንደዛ አድርጎ ፕሮፓጋንዳ ይሰራበት እንደነበረ ይሰራዋል። ስለዚህ አሁን በሁለተኛው የጣሊያን ወራር በተለይ ምንድን ነው ጣሊያኖች በዋነኝነት የያዙት ደጋማው የኤርትራን ክፍልና በአድዋ አካባቢ ያሉ የትግራይ ተወላጅ ባላባቶችን ነው። እነሱ ደግሞ ተራውን ህዝብ እንዲያሳምኑ ብቻ ደግሞ ሳይሆን ደብዳቤ ጽፈው በራሱ ከአማራ የሚመጣ ከኦሮሞ የሚመጣ ሀገራችሁን እኛ ከእግዚአብሔር ተልከን ትግራይን ነጻ አድርገን ሀብቱ የተትረፈረፈ ነጻነት ያለው ሀገር የዘመነ መንግስት እንድናደርጋችሁና ከእግዚአብሔር ልናገናኛችሁ ነው የመጣ ነው። ስለዚህ ይህንን የሚከለክል ስለሆነ ተዋጉት ብሎ ነግሯቸው ስለነበረ የራስ ካሳጦር ከደብረ ታቦር አንስቶ ወደዛ ወደ ተንቤን ወደ 300 ሺህ ወታደር ዞ ሲሄድ ያን ጊዜ በኋላ ሆኖ ይመቱት የነበር የትግራይ ሽፍቶች ሁሉ ጸሐፊው የሚገልጻቸው በዚህ የተሳሳተ ትርክት የተወጉ ነበሩ። ከጊዜ በኋላ እንግዲህ የተሳሳተ ትርክቱ እየጎለበተ መጥቶ በአጼ ኃይለ ሥላሴ ዘመነ መንግስት ሲወርድ በሶሻሊዝም የጽንሰ ሀሳብ መቀጣጠልን መሰረት አድርጎ የተማሪ ፖለቲከኞች እንግዲህ አብክተው የጋገሩት የእኛ ጠላት አማራው ነው፣ ኦርቶዶክስ ቤተክርስቲያን ነች፣ እነዚህ መበቀል አለብን ብለው ነው የተነሱት። ይሄኛው በዋነኝነት እንደ ጠላት የቆጠሩት ኦሮሞ ህዝብ የለም ብለው አይደለም፣ ወላይታ እንደሌለ ክደው አይደለም። ግን ቤዚካሊ በኢትዮጵያ ኢንዲፔንደንስ ወይም በኢትዮጵያ ነጻነት ፊት አውራሪ ሆኖ ይታገላል ብለው የሚያስቡት አማራውን ስለነበረ አማራውን ከወጉ የኢትዮጵያዊነት ሰንሰለት ይበጠሳል የሚል የወፈረ የተሳሳተ ሀሳቤ ስለነበራቸው መነሻቸው ይህ ነው። እንግዲህ ከዚህ በመቀጠል ደግሞ የራሳቸው የታሪክ ጸሐፊዎችም እጅግ የተሳሳተ ስሜት እንዲኖራቸው አድርገዋል። ዛሬ በህይወት ላይ ያሉት ማህበረሰባዊ ቅራኔን የበለጠ እንዲፋፋም እንግዲህ የሚገርመው አንዱ መምህር ገብረ ኪዳን ደስታ ናቸው። እሳቸው የታሪክ መምህር አይደሉም፣ የቋንቋ መምህር ናቸው። ባህር ዳር ለብዙ ጊዜ ያስተምረዋል። የአማራን ህዝብ ያውቁታል በደንብ፣ ግን ይህን ለመረዳት ፈቃደኛ አይደሉም። ጣሊያን ያሉት ወይም የውጭ ሀገር ጸሐፊዎች ያሉትን እንጂ በትክክለኛ ህይወቱ ህዝቡ ምን አይነት ህይወት ይኖራል የሚለውን በትክክል ሊረዱት ባለመቻላቸው ይህንን እንትን በማነጻጸሪያ እንግዲህ አጼ ምኒልክን እንዴት አድርገው እንትን እንደሚሉ የሸዋ አማራን የበለጠ በዳይ አድርጎ ስሜት እንዲሰጥ በማድረግ በሌላው ማህበረሰብ ላይ ደግሞ የተጨቋኝነት ስሜት እንዲያደር በማድረግ ከፍተኛ አስተዋጽኦ አድርገዋል። ስለዚህ የህወሓቶች መነሻ ይሄ ነው። እንግዲህ ከብዙዎች በአባቶቻቸውም ወደኋላ ታሪኩ ሲመዘዝ ለጣሊያን ሹምባሻ የነበሩ እንደውም ኤርትራ ውስጥ አስመራ ከተማ ገዛ ባንዳታት የሚባል ቤት ገዛ ባንዳታት ማለት የባንዳዎች መኖሪያ ማለት ነው። እና ጣሊያን ምንድነው በሁለተኛው የኢትዮጵያ ተወረራ ከመወረሩ በፊት በመጀመሪያ ኢትዮጵያዊነት ስሜትን ለማዳከም አቅም ያላቸው የትግራይ ተወላጆችን መልምሮ እዛ ላይ ታይቶ ተሰርቶ የማይታወቅ ፎቅ ቤቶችን ሰርቶ እዛ በኋላ እዛ ላይ እንዲኖሩና ለትግሉም ከፍተኛ አስተዋጽኦ እንዲያደርጉ በመሰለል እንግዲህ አዲስ አበባ ድረስ መጥተው በመሰለል ጎንደር ድረስ መጥተው በመሰለል ከራስ ካሳ ጦር ጋር አብሮ በመተባበር ኢትዮጵያዊ በመምሰል
ኢትዮጵያውያን ወታደሮችን ከኋላ ሁላ መጥቷቸዋልና የህዋት ቅራኔ የጀመረው ነው። እንግዲህ ይሄን ከጀመረ ያደረጋቸው ድርጅቶች በትክክልም የተነሳበት ነገር የነጻነት ነው። አሁን ከኢትዮጵያ ጋር እንኖራለን በኢትዮጵያ ውስጥ ታቅፈን እንኖራለን የሚል ስሜት አልነበራቸውም። የነጻነት ታጋዮች ስለሆኑ ከመጀመሪያውም ሲገቡ የነጻነት ታጋይ ከሆነ የሆነ ቅሬታ አለበት። ያን ቅሬታ ለመፍታት ደግሞ ለዚያ ቅሬታ መንስኤ የሆነን አካል መውጋት አለበት። በሰነድ ማዘጋጅቶ ለተከታዮቹ በፖሊሲ ደረጃ በስትራቴጂ ደረጃ ለብዙ ጊዜ የምናደርገው ትግል ነው የሚል ጥሪ ማስተላለፊያ መንገድ ስለነበረ ይሄንን አድርገዋል። ይሄ ከማኒፌስቶ ቀጥሎ ህገ መንግስቱን አድርገዋል። እንግዲህ ህገ መንግስቱ በዋነኝነት ሲረቀቅ አንደኛው ህዝብ አሳታፊነት የሚለው ነገር ብዙ ኢትዮጵያውያን ሳይወክል በዋነኝነት በወቅቱ ያሸናፊነት ስነልቦና የነበራቸው ህወሓትና ሌሎች የሱና ሳቢ የሚገራቸው የፖለቲካ ፓርቲዎችና ግለሰቦችን በማውጣት የተሰራ ነው። ስለዚህ ይሄ ህገ መንግስት በራሱ ሲረቀቅ ኢትዮጵያዊና ኢትዮጵያዊነት የሚባለውን ነገር ለረጅም ጊዜ በማይፈታ ቁልፍ ቆላልፈው ሀገር እንድትናድ አብሮ ከመኖር ሴት ይልቅ የመላያ ዘዴ እንዲጨምር አድርገው መብቶችን በራሱ በአለም ላይ በነገራችን ላይ መብቶችን በህገ መንግስት ደረጃም ሆነ በማንኛውም የሰብአዊ መብት ፍልስፍና ውስጥ ዲሞክራሲያዊና ሰብአዊ መብት ሁሉ የፈረጀ የኢትዮጵያ ህገ መንግስት ነው። ይሄ ማለት ምንድነው? ሰብአዊ መብት ከሆነ ያው ብታከብረው ከሰብና ጋር የተያያዘ ነገር ስለሆነ ምን ጊዜም ይከበራል የሚል የማህበረሰብ አረዳድ ስላለ በዚህ ይያዛል። ግን ዲሞክራሲያዊ መብት ሲባል ማንኛውም ሰው የመምረጥ የመመረጥ ሐሳቡን የመግለጽ መብቶች የገዥው አካል ወይም ያሸናፊው አካል ዳረጎቶች ናቸው እንጂ እንደፈለክ እንደ ሰብአዊ መብት የምታነሳቸው አይደለም የሚል ሐሳቤ ስለነበረ ህገ መንግስቱ እንኳን ሲቀርጹ በዚህ ሐሳቤ ነው የቀረጹትና ከመጀመሪያውም በቂም በቀል የተነሱ ስለሆነ ለኢትዮጵያዊነት ያላቸውን አረዳድ ፖዚቲቭ ልንረዳበት አንድ ምክንያት የለንም። በቃ አፍሮ የተነሱ ናቸው፣ ለሞጋት የተነሱ ናቸው። እስከ መጨረሻው ድረስ ማሁን እያደረጉት ያለው ነገር ይሄ ስለሆነ በኢትዮጵያዊነት ላይ አቂመው ነው በሙሉ የተነሱት ማለት ይቻላል። ማለት አቶ ስቡ ምናልባት እዚህ ላይ የሚጨምሩልኝ ከሆነ የተዛባው የታሪክ ትርክት ብቻ ነው እንደው መክፈያ ምክንያት የሚሆነው ለጥላቻው ለኢትዮጵያና ለኢትዮጵያዊነት አሊያስ ተጨማሪ ውጫ ኃይሎች ሚና ሲኖራል? ምናልባት እዚህ ላይ ያሉት አስተያየት። መልካም። እንግዲህ በዋናነት ብዙ ያገርም የውጭም ጻፊዎች የጻፉት ጽሑፍ አለ። ከዚያ አኳያ በእኔ ሳቤም የህወሓት የጥላቻ መነሻ ሁለት ነገር ነው ብቻ ነው የማስበው። የመጀመሪያው የውሸት የጥላቻ ትርክት ነው። ሁለተኛው የተገነቡበት የገንጣይነት ኬሚስትሪና የተጠመቁበት የፖለቲካ አይዲዮሎጂ ነው። እነዚህ ሁለት ናቸው። ቅድም ያነሳነው የኮሚኒዝም ስርዓቱ አንድ በአንድ ልምጣባቸው። እንግዲህ የውሸት የጥላቻ ትርክት ነው የምንለው ምንድን ነው የሚለውን ስናይ እንግዲህ ህወሓቶች ንጹህ ኢትዮጵያዊ ለኢትዮጵያ ደቀ መዝሙር የሆነ ለኢትዮጵያ ሐዋርያ የሆነ ኢትዮጵያን ከመሰረቱ ኮር ስቴት ውስጥ አንዱ የሆነው የትግራይ ህዝብ በኢትዮጵያዊነት አይደራደርም። ግን ህወሓቶች የውሸት የጥላቻ ትርክት ተርከዋል። በጄኔሬሽን ላይ እንግዲህ በእነሱ ሳቢ የሚነሱት መነሻቸው ከአጼ ዮሐንስ ሞት ነው። አጼ ዮሐንስን እንዲሞት የተደረገው አጼ ምኒልክ በአጼ ምኒልክ ሴራ ነው። ሆን ተብሎ የሸዋ አማራ አጼ ዮሐንስ ከአክሱም ሲቪላይዜሽን በኋላ ትግራይ ወደ ስልጣን መጥቶ በኢትዮጵያ ታሪክ ሆን ተብሎ ዮሐንስን ያስገደለው ምኒልክ ነው ብለው ነው ያስቀመጡት። አዲስ ትርክት ማለት ነው። ግን በኢትዮጵያ ታሪክ ስናይ ቴዎድሮስ እንዴት ሞተ፣ ምኒልክ እንዴት ሞተ፣ አጼ ዮሐንስ እንዴት ሞተ ይታወቃል። በወቅቱ በፊውዳሊዝም ስርዓት የነበረ የመሪዎች ኮንስፓሬሲ ይታወቃል። ግን ይህን የውሸት ትርክ ቀመረው እንደ ኬሚስትሪ በህዝባቸው እንዲረጭ አድርገዋል። አንደኛውን ከጋ ተያይዞ በአድዋው ጦርነት ዓለም ቪቫ ሚኒሊክ ቪቫ ጣይቱ እያለ ኢትዮጵያን ያከበረበት ዘመን ነው። ጥቁሮች ነጮችን ያሸነፉበት ብቸኛው ሀገር ነች። የኢትዮጵያውኖች መመኪያ ሀገር ሆናለች፣ የጥቁሮች መመኪያ ሆናለች። ነገር ግን የአድዋ ጦርነትን ተከትሎ ኤርትራን ወደዛ እንድትሄድ ያደረገው ምኒልክ ሆን ብሎ ትግራይን ለመጉዳት ነው። ከአድዋ ጦርነት ጋር ተያይዞ ረሃብ ነበር ይታወቃል። በዛ ረሃብ ትግራዮች እንዲሞቱ ትግራዮች ምድረ በዳ እንድትሆን አድርጓል የሸዋው ምኒልክ ብለው ይሄን ኢንዶክትሬት አድርገዋል። ሌላኛው የአማራን የነፍጠኛውን ስርዓት ወይም እምነትና ቋንቋ በትግራይ ላይ ጭኗል ነው። እንግዲህ በእምነት ደረጃ ትግራይና አማራ ልዩነት የላቸው። ስለዚህ ይሄን ጭኗል። ሁለተኛ አጼ ኃይለስላሴም ሲመጡ ይሄው ነው የተደገመው። አጼ ኃይለስላሴ ኢብን ለሌሎቹን ቋንቋዎችን እምነታቸውን ባህላቸውን የጨቆነ ጨቋይ መንግስት ነው ብለው ለሌሎች ክልሎችም ብሔሮችም ኢንዶክትሪኔት አድርገዋል። ኢንዶክትሪኔት ስራ ሰርተዋል።
ሁለተኛ ትግራይም እንዳይማሩ ደንቆሮ እንዲሆኑ እንድትገለል ብዙ ኃጢያት ሰርቷ ብሎ ይሄ የኢንዶክትሪን ስራቸው ይሄ ነው። ለአብነት ዶክተር አረጋዊ በርሄ የጻፈውን መጽሐፍ ብቻ አንድ ጥቅስ መጥቀስ ይችላልው። እንግዲህ ዘ ኦሪጂን ኦፍ ፒኤልኤፍ በሚለው መጽሐፍ 2004 ላይ በጻፈው መጽሐፍ የትግራይዎች የጥላቻ መነሻ ምንድነው የሚለው ሶስት ነገሮች ነው ያስቀመጠው። እሱም አሁን ከተጠቀስኳቸው የተለየ አይደለም። የመጀመረው ከ1890 እስከ 1975 እንግዲህ 100 አመት ማለት ነው። ህወሓቶች በዚህ ጄኔሬሽን ከነሱ በፊት በነበሩትም አማራ የሚባለው ነፍጠኛ ስርዓት ከአማራው አብራክ ወጡ የሸዋ መኳንቶች በትግራይ ህልውና ትግራይን ያገለለ ፖሊሲ ትግራይ በራሳቸው እንዳይገዙ በራሳቸው ተወላጆች እንዳይመሩ በትግራይ እንድትጠፋ ያደረገ ስርዓት ነው ብለው ይሄን ደምድመው አስቀምጠዋል። እኛም ስንወለድ ይሄን እየተማርነ ነው የተወለደ ብሎ ዶክተር አርጋው ይገልጻታል። ሁለተኛው ቅድም ከተጠቀሰው አቋያ ነው ኤርትራን አጼ ምኒልክም ቅድም ባሁት መሰረት አጼ ኃይለ ሥላሴም በ1962 ላይ ሪፈረንደሙ ሲያቆም ሆም ብሎ ፐርፐዝሊ ትግራይን ለመጉዳት ነው ኤርትራ ወደዚህ ያሰዳት እንጂ ኤርትራ ራሳቸው በራሳቸው አይደለም ዲፔንደንት ይሁን ብለው ያምናሉ። ስለዚህ ይሄ ሁሉ የሆነው ደግሞ ትግራይን ለመጉዳት ነው ብለን ነው የተማርነው አታች ጀምሮ ይሄን እየተመገብን ነው ያደግነው ብሎ አስቀምጦታል። በሶስተኛ ደረጃ ይሄ ከቨሬጅ ነው ሰም ነው ወርቁ ግን ይላል ወርቁ ሶስተኛው ኤንሽንት አክሱማይ ሲቪላይዜሽንን አሁንም የትግራይ ተወላጅ ሆኖ በኢትዮጵያ ላይ ከፋፍለን መግዛት አለብን የሚለው ቢሂል ነው ዶሚናንትሊ እነዚህን ሰዎች ወደዚህ ጥላቻና ወደዚህ ስርዓት እንዲገቡ ያደረገው። ስለዚህ ዋናው የታሪክ ጥላሸት ወይም የውሸት ትርክት የሚባለው ይሄ ነው። ወደ ሁለተኛው ስንመጣ የተጠመቁበት ፖለቲካል አይዲዮሎጂ ነው ወይም ነው የተገነበት የውሸት ኬሚስትሪ ነው። ከዚህ አኳያ አይዲዮሎጂው ከ60ዎቹ ጀምሮ ኢትዮጵያን አማራ ኦሮሞ ትግራይ ሲያልሆኑ የማርክስ ሌኒኒስት አይዲዮሎጂ ነው ሲቀነቀን የነበረው የ60ዎቹ ጄኔሬሽን ይታወቃል። ከዚህ ተነስተው የነሱ አይዲዮሎጂ ስቲል እስካሁን ማለት ነው። እንግዲህ ይሄ የማርክስ ሌኒኒስት አይዲዮሎጂ አሁን በምድራችን የለም። አይዲዮሎጂው ጠፍቷል። ቄሳሮቹንም በልቷል። ይከተሉ የነበሩት አገሮችንም ከፋፍሏል። ይሄ አይዲዮሎጂ ብቻኛዋ የመገንጠል መብት ሰጣ በፕላኔታችን ያለች ሀገር ኢትዮጵያ ብቻ ነው። ስለዚህ አሳባቸው ውስጣቸው የተገነቡበት ንጥረ ነገር ያሉ ይሄ የመገንጠል ሐሳብ ነው። ስለዚህ አይዲዮሎጂ የለም በእኛ ሀገር ውስጥ ግን እየተቀነቀለ በገ መንግስታችን ያለው ይሄ ነው። ስለዚህ አይዲዮሎጂ እንዴት መጣ ወደሚለው መነሻቸውን ማየት ይችላል። ይሄ የሌኒን ፍልስፍና ነው። ሌኒን በኦክቶበር ሪቮሉሽን የዛሩን ስሮ መንግስት ለመገልበጥ ነን ራሻን የሆኑትን ሀራ ዛሩ መንግስት እንዲገነጠሉ የተየበው እትብት ነው። በዚህም ራሻን ከ15 ሀገር በላይ ከፋፍሏታል። ወደ ዩጎዝላቪያም ሰጥ ከ6 ከፋፍሏታል። ቼክ ሪፐብሊክ ዩጎዝላቪያንም ቼክና ሪፐብሊክ ወደ ከፋፍሏታል። የአይዲዮሎጂ የለም ጠፍቷል። የነሱ ከዚህ የተነዛል። ከዚህ በመነሳት መጀመሪያ ትህነግ ስትመሰረት ቲኤንኦ ወይም አገቢት ይባል ነበር በፈረንጆቹ በሰባ ዋናው አላማቸው ይሄን የአማራ መንግስት የአማራ ባህል የአማራ አለባበስ ሁሉም አማራ ነው ኢትዮጵያ ኢትዮጵያ ሳትሆን አማራ ነው የሚል ጥላሸት ስለጠለ በሁሉም ኢንዶክትሪኔት ስላደረጉ ይህም መንግስት በዋናነት አማራን ለማጥፋት እየተነሳ ኢዲዮሎጂ ይዘው ተነሱት። 75 ላይ በግልጽ አረጋዊ ብሔርም አስቀምጦታል። 75 ላይ የእነሱ የመጀመሪያው ኮንፈረንስ ሲያካሂዱ ያስቀመጡታል። ትግራይ ኢንዲፔንደንስ የትግራይ ሪፐብሊክን ለመመስረት ነው በዋናነት አላማቸው። የመጀመሪያው የአማራን መሪዎች ወይም ኢትዮጵያ የሚለውን ትተው ኢትዮጵያን ትተዋታል። የአማራ ገዥ ነው ኢትዮጵያ ነው ብለው የሚያስቡት ግን ኢትዮጵያን የገዛ አማራ ብቻ አይደለም፣ የአክሱም ስልጣኔ ትግራይ ብቻ አይደለም፣ አማራም ሁሉም ብሔር ብሔረሰቦች ናቸው። በዚህ እሳቤ ነው እነሱ የሚያስቡት። ከዚህ ተነስተው አማራን ማጥፋት፣ ሁለተኛ ትግራይን ነጻ ማድረግ፣ ሶስተኛ ሲመቻቸው የደርግ መወዳደቅ ሲመጣ ግን የደርግ መሸነፍን ሲያዩ ራሳቸውን ነጻ አድርገው በኢትዮጵያ ውስጥ እኖራለን ብለው አስቀመጡት። ይሄ ነው እሳቤያቸው። ህገ መንግስታችን ላይ አንዲት ክልል ልገንጠል ብትል ሪፈረንደም የሚካሄደው በዛች ክልል ባሉ ህዝቦች ብቻ ነው፣ ሌላው የኢትዮጵያ ብሔር ብሔረሰቦች አይመለከተውም። አንድ የህገ መንግስት አርቲክል ይሻሻል ሲባል ግን ሁሉም ክልሎች ምን አላቸው? ኢቭን ለምሳሌ የሐረሪ ክልል አንድ አርቲክል ይሻሻል ተብሎ ቢነሳ አይሆንም አለች፣ አይሻሻልም ይቀራል። ስለዚህ ኮንስፓይሬሲ ነው ለመገንጠል ዓላማ ይዞ ስለተነሱ አንድ ክልል ራሱ ልገንጠላለ ይችላል የሚለውን አንቀጽ አስቀመጡ። አንድ አርቲክል ግን ይሻሻል የሚባል ነገር ሲመጣ ደግሞ አንድ ክልል አይሆንም አለ ይቻላል ብለው ለምሳሌ አንቀጽ 39 ብዙ ጊዜ ብዙ ምሁራኖች አያስፈልግም ይላሉ። ስለዚህ ይሄ አይሆንም ብሎ ለማስቀረት አንድ ክልል አይሆንም ማለት አይሆንም ብሎ አስቀርቶታል።
ምን ያህል በኢትዮጵያ ላይ ክደት እየፈጸሙ እንደሆነ የሚያሳይ ነውና ጥላቻቸው ይሄ ነው። እንግዲህ ኢትዮጵያን የሚከፋፍል ሲሆን ገመንግስት አስቀምጠዋል፣ አንዱ እንደፈለገ ይገንጠ ብለዋል። አንዲት አርቲክል ግን ለማሻሻል ግን የሁሉም ይሁንታ ያስፈልገው ብለው ያስቀመጡ ስለሆነ የተገነቡበት ንጥረ ነገር ወይም ኬሚስትሪ የመገንጠል ፍልስፍና ያረጀ የፈጀ የተቀበረ ስለሆነ ከዚህ አስተሳሰብ የሚጠበቀው ይሄው ነው። ስለዚህ የመነሻቸው የሚጥላቸው ይሄው ነው ብዬ ነው የማስበው። መልካም አቶ ገበያው፣ እንግዲህ ያው ጁንታ ቡድን ከ1968 ዓመተ ምህረት ጀምሮ በርከት ባሉ የትግራይ ቦታዎች እንኳ ራሱ የራሱን ትይዩ መስመር ላይ የተከተሉ የትግራይ ነጻ እናወጣለን ብሎ በተሰለፉ ኃይሎች ላይ ራሱ ግድያ ነጭ ጭፍጨፋ ሲያካሄድ የመጣ ቡድን ነው። በኋላም ባለፉት 28 ዓመታት ባየ ነው በቤልሻንጉል ላይ፣ በኦሮሚያ ላይ፣ በደቡብ ላይ የፕሮክሲ ዋር አይነት ባህሪ ይዞ በርከት ያለ ኢትዮጵያውያን በተለይም ደግሞ አማራው ላይ ሰፊ ጥቃትና ዘመቻ ሲካሄድ ነበርና የዚህ ቡድን የጨፍጫፊነትና የግዳይነት ባህሪ ምንድን ነው የሚሆነው? በምን መነሻ ነው እንደዚህ አይነት ባህሪ የተላበሰው? በተለይ ከወደዚህ ወደ አማራው ድንበር 1978 ጀምረው ከመጡ በኋላ በዋነኝነት አማራ ነው ያሉትንና በድሮም የቡርዣ ስርዓት ብለው ወይም ማህዳዊ ስርዓት ብለው እነሱ በሚፈርዷቸው ውስጥ ተሳትፎ አላቸው ብለው ይገምቱ የነበሩ ከፍተኛ ሰዎች፣ ታሪክ አዋቂዎች፣ የሃይማኖት አባቶችን ከፍተኛ እንግልት ሲያደርሱ ብዙ ብሎም ደግሞ በጅምላ ሲገሉ እንደነበረ አብረዋቸው የነበሩ አቶ ገብረ መድን አርአያ የሚባሉ ሰውዬ በተደጋጋሚ ይናገራሉ። ያው ምስክርነታቸውን ነው እነሱ የሚሰጡና የነበረው ድርጅት ምንድን ነው? አሁን ወልቃይት ጸገዴ ብለን ስንጠራ አሁን በጣም በረሃማ አካባቢ ነው። በተለይ ወደ ሁመራ እዛ አካባቢ ጉድጓድ እየቆፈሩ በዛ ላይ ደግሞ እሳት ሰዎችን ይለቁባቸው ነበር ይላል። እንግዲህ እሱ ደግሞ በተለያዩ ቦታዎች ነው ያለ። ባዶ ስድስት የሚባለው ደግሞ በተለያዩ ቦታዎች ነው ያሉ። ያው 06 አይነት ነገር እንደማለት ነው በአማርኛ። ከዚህ አኳያ ድርጅቱ ይህን ያህል ነው የነበረው። ማለት የበቀለ የእኛን ሀሳብ የማይቀበል ሰው በፍጹም መጥፋት አለበት የሚል የማያደራድር እንትን ነው ያሉት። ይሄ ምንድን ነው መገለጫቸው? አሁን እንግዲህ ይቺ ሀገር ህብረ ብሔራዊ ሀገር ነች። ይህ ምን ማለት ነው? የተለያየ ቋንቋ የሚናገር የተለያየ ፖለቲካ ፍላጎት ያለው የተለያየ ጂኦግራፊካሊም ሰፊ ስለሆነ የተለያየ የባህል አስተሳሰቦችም አሉ። በስነ መንግስት ሀሳብም ያለን አረዳድ ይለያያል። ኦሮሞ የገዳ ስርዓት ይላል። እዚህ ደግሞ የንጉስ ስርዓት የሚከተሉ አሉ። በደቡብ የንጉስነት ስርዓት የሚከተሉ አሉ። ስለዚህ እነዚህን የማስተናገድ ስሜት አልነበረም። ሰዎቹ የመናገር በህይወት ለመኖር እንኳን ፖለቲካሊ የሆነ የአማራጭ ሀሳብ የማቅረብ ብቻ ሳይሆን እንደ ውሽ እኛ እዚህ ነበር እናንተ ግዙ እኛ ባይሆን እንቀመጥ ብለው ሀሳባቸውን እንኳን አንስተው ተደማጭነት እንዳይኖራቸው የበቀል ስሜት ያራምድ የነበረ እንትን ነው። ስለዚህ ከመጀመሪያው ማንንም ለማድመጥ ስሜት ያልነበረው የእኔ ሀሳብ ብቻ ካልሆነ የእሱ ሀሳብ ደግሞ አብዮታዊ ዲሞክራሲ ነው። አብዮታዊ ዲሞክራሲ ደግሞ በሆነ ጊዜ ውስጥ ሲጨቁን የነበረ ማህበረሰብን ሙሉ በሙሉ በሪቮሉሽን ሲስተም ማስወገድ ነው። ስለዚህ አስወግዳለሁ ነው እንጂ እንደዚህ በአብረን ተከባብረን ተቻችለን እንኖራለን የሚል ስሜት አልነበረውም። ሌላው ነገር የአስመሳይነት ባህሪዎች በደንብ በድርጅቱ ላይ በተለይ የስነ መንግስት ባህሪ ይዞ ይቀጥል በነበረበት ሰዓት በጣም ጎልቶ የሚታይ ነው። ይዞ ይቀጥል የነበረ ነው። ይህም በዋነኝነት ምንድን ነው ሌሎች የፖለቲካ ቡድኖች አማራጫቸውን እንዳያራምዱ ብቻም ሳይሆን አራምዳለሁ የሚሉትን በጓሮ እየወሰደ ይረሽናል። በሌላ በኩል ደግሞ የመቻቻል አገር ነች እያለ የተለያየ ይሄ ብሔር ብሔረሰብ ምናምን የሚባል ረጅም ስም በመጥቀስ ኢትዮጵያውያንን ሲያታልል ኑሯልኝ። እንግዲህ ይህ መቻቻል የሚባለው ነገር ከመጀመሪያ መከባበር መቅደም መቻል አለበት። እንደ መንግስት የማስከበር ሚና ሊኖረው ይገባል። ከዛ በኋላ ደግሞ በመከባበር ሂደት ውስጥ የሚፈጠሩ አለመግባባቶች ደግሞ በመቻቻል ሊፈቱ ይገባል። ግን ህወሓት ከመጀመሪያውም ህወሓት በጠቅላላ በነገራችን ላይ መንግስት ሆኖ ከመጡ በኋላ እንደ ህወሓት ብቻም ሳይሆን መጥራት ያለብንን እንደ ኢህአዴግም ነው። ብአዴን በዚህ ላይ ከፍተኛ አስተዋጽኦ አድርጓል። በአማራ ህዝብ ውስጥ በጣም የጠቆረ ታሪክ ያላቸው ግለሰቦች በህይወት ያለፉም ሊኖሩ ይችላል። ዛሬም በሌላ ስም ቀይረው የአገዛዙ ስርዓት አካል የሆኑ አሉ በለውጥ ስርዓት። ስለዚህ ኢህአዴግ በስርዓት መንግስት ሲያዋቅር ይህንን ሀገር አንደኛ የዜጎችን ስሜት በሚጎዳ መልኩ እንዲከፋፍል አድርጓል። ስለዚህ ይሄ የከፋፋይነት ስሜት ነው፣ በመንግስት ሰራሽ የከፋፋይነት ስሜት። ይሄ ማለት ምን ማለት ነው? እኔ ይህ መንግስት ይህ ስርዓተ መንግስት እከተላለሁ፣ እኔ ደግሞ ይሄ ቦታ ይገባኛል፣ የኔ ቦታ ነበር፣ ከታሪክ አኳያ ከምን አኳያ አስረዳለሁ ብሎ የሚያስቡ ማህበረሰቦችን አይደለም እድሉን ሰጧቸው ለህዝባቸው ሀሳባቸውን ሊያካፍሉ ነውና ከመጀመሪያውን ይህን ሀሳብ ሊያነሳ ይችላል፣ ተባባሪ ሊሆን ይችላል የሚል ዋና አድራጊዎችን ተባባሪዎችን እያሰረ እየገደለ ይኖር የነበረ ነው። ስለዚህ ከመጀመሪያው ይህ ሰዎችን የመግደል
የደም ጥማት የነበረው ስርዓት ነው በነገራችን ላይ ኢህአዲግ። ስለዚህ በስካውን ባለው በተለይ እስከ 2010 ዓመተ ምህረት በነበረው ስርዓታችን ስናይ የይስሙላ ድርጅቶች የይስሙላ የመንግስት ድርጅቶች እጅግ ግዙፍ ነበሩ። የይስሙላ ምርጫ አለ፣ የይስሙላ አዋጆች አሉ፣ የይስሙላ ፍርድ ቤቶች አሉ፣ የይስሙላ የጸጥታ አካላት አሉ፣ የይስሙላ ደህንነት አለ፣ የይስሙላ የሚዲያ አካላት አሉ። ህዝቡ ያላለውን ሲሉ የነበሩ የሚዲያ አካላት ነበሩ። የክልል የሚዲያ አካላትም የፌደራል የሚዲያ አካላትም የጸጥታ አካላት ደግሞ ከሌን ያዝ ነው። በተለይ የደህንነት መዋቅር ውስጥ ቁጭ ብሎ ሲያርስ የነበረን ማህበረሰብ ገበሬ ወይም ቁጭ ብሎ ዝም ብሎ መደበኛ የሆነ የመማር ማስተማር ስርዓቱን ሲወጣ የነበረ አንድን ተራ መምህር መጣው አሸባሪ ነው ይያሉ ሲከተክቱ አላስፈላጊ ዶክመንተሪ ፊልም ሲሰሩ እዛው ከተማው ላይ ቁጭ ብለው የዚህን ሀገር ስለዚህ ሀገር ደህንነት ምንም አይነት ደንታ ሳይኖራቸው የደህንነት መዋቅር አንድ ያንድ ሀገር የደህንነት መዋቅር ሊሰራው የሚገባውን የተሰላ ሳይንሳዊ የሆነ እንዲሁ በጊዜው አቅማቸው የፈቀደውን መስራት ሲገባቸው ይህንን ሳያደርጉ በተቃራኒው ንጹሐንን ሲያንገላቱ ሲያስሩ የኖሩ ናቸው። ፍርድ ቤቶቻቸውም እንደዚሁ ክስ ሳይቀርብባቸው ብዙ ሰዎች ተፈርዶባቸዋል። መከላከያ ሳይንትኑ ይሄ ክስ ቀርቦባል ተከላከል የመከላከል እድል ሳይኖራቸው የመሰማት የመደመጥ መብት ሳይኖራቸው እንትን እንዲሉ አድርገዋል። ተቋማት የመንግስት ሳይሆኑ የፓርቲ ያስፈጽሙ በቃ የተቋማት አሁን በፍርድ ቤት ስራ ስንመጣ የጁዲሻል ዲፔንደንስ ነው የፍርድ ቤት ነጻነት የሚባለው አንደኛው የዳኝነት ነጻነት ነው፣ ሁለተኛው የተቋማት ነጻነት ነው። እንግዲህ በስካውን በነበሩ ሂደት ውስጥ የሰብሳቢ ዳኛ ተብለው ይሾሙ የነበሩት በዋነኝነት ለመንግስት ምን ያህል ቅርበት አላቸው፣ ለመንግስት ምን ያህል ይቆረቆራሉ ተብለው የሚገርመው የመንግስትን ክስ የሚይዙ ዳኞች ነው የነበሩ። ተመልካቾቻችን ያው በመከታተል ላይ የምትገኙ በወቅታዊ ጉዳይ ላይ መሰረት ያደረገ ውይይታችን ነው። ያው ርዕሰ ጉዳያችንም የትህነግ የገዳይነትና የጨፍጫፊነት ፖለቲካዊ ባህል መክፌ ምክንያቶቹ ምን ይሆኑ በሚል ዙሪያ ነው የተወያየን የምንገኘው። ቅድም እንዳነሳ ነው የመክፌ ምክንያቶቹ ምንድናቸው የሚለው ነገር አይተናል። ቡድኑ በተለይ በኢትዮጵያና በኢትዮጵያዊነት ላይ ያለው የጥላቻ ምንጭ፣ እንደዚሁም ደግሞ እንደ ሀገር ባለን አንድነት ላይ ሉዓላዊነት ላይና ነጻነት ላይ እያደረሰ ያለውን ተጽዕኖ እያደረሰ ያለውን ምክንያታዊ ያልሆነ አስተምህሮ መነሻ በማድረግ አሁንስ በተጨባጭ ይህንን ድርጊት የትግራይ ህዝብ የጁንታ ቡድን እያካሄደ ያለውን ኢትዮጵያዊ ባህልና ወግ ያፈነገጠ ተግባር እንዳያወግዘው ያደረገው መክፌ ምክንያቶች ምንድን ናቸው? እስካሁንም ቡድኑ በተጨባጭ ህዝብ ውስጥ ነው ታቅፎ ህዝብ ውስጥ ሆኖ ነው ይህን ተግባር እየከወነ የሚገኘውና እዚህ ላይ ምን አስተያየት አሉት? አስርጸዋል። ለምሳሌ ዋናው መነሻቸው ጥላታቸው አማራን አድርገው ነው የሰበኩት። ኢቭን ትምክተኛ ነው። ትምክት ማለት በህወሓት ወይም በኢህአዴግ ቋንቋ የኔ እምነት የበላይ የኔ ቋንቋ የበላይ ብሎ ሌሎችን በራሳቸው እምነት እንዳይታዘዙ በራሳቸው ቋንቋ እንዳይናገሩ ያደረገ ደፍጣጫ አማራ የሚል በሌላው ህብረተሰብ ኖት ኦንሊ በትግራያንስ ብቻ ሳይሆን በሁሉም የኢትዮጵያ ባሉት ህብረተሰብ ይሄን አስርጸዋል። ትምክትን ስናይ ግን የትምክት መገለጫ የኔ እምነት የበላይ የኔ ቋንቋ የበላይ ከሆነ አጼ ዮሐንስ በ1878 በወሎ ሜዳ ላይ እኮ የኢትዮጵያ እምነት ኦርቶዶክስ ብቻ ነው ብሎ ዲክሌር አድርጓል። የወሎ ወንድሞቻችን ቶቻችን ቀን ሌላ ጸሎት፣ ጧት ሌላ ጸሎት፣ ማታ ሌላ ጸሎት ያደርጉ ነበር። እና ትምክት መገለጫ ከሆነ ለምን ዮሐንስ አልተባለም? ከዋጡና ወላይታ ነይ አድርጓል። አባጅፎር ጅማ፣ ሁሉም በኢትዮጵያ በነበረው በፊውዳል ስርዓት ይሄን አድርገዋል። ግን የሁሉም ተደመሰሰና እንደውም ትምክት መባል ካለበት በይፋ በአዋጅ ቦሩ ሜዳ ላይ ትምክት ትክክለኛ መነሻው በነሱ ቋንቋ በነሱ እሳቤ አጼ ዮሐንስ ነው። ቦሩ ሜዳ ላይ ከኢትዮጵያ ውጭ ኦርቶዶክስ ምንም ሌላ እምነት አያስፈልግም ብሎ አድርጓል፣ አውጇል። ግን ዮሐንስ ትምክተኛ አልተባለም። ስለዚህ ዋናው ሁሉን ነገር ካስኬድ አድርገው አማራ ላይ ጥላሸት መቀባት፣ አማራን ዲስሚኔት ማድረግ ነው። በቃ አማራ ማጥፋት ነው። አማራ እንዲጠፋ ነው እሳቤያቸው። ይሄ ነው በሌሎች አሁን በሀገሪቱ ያለው አማራ ብቻ እኮ አይደለም የሚፈናቀለው፣ በአማራ ስም ብዙ ህዝቦች እየሞቱ ነው። በ2019 እኮ ኢትዮጵያ በዓለማችን ከ3 ሚሊዮን በላይ ኢንተርናል ዲስፕሌስመንት የተካሄደባት ምድር ነች። ይህ ሁሉ የተፈናቀለው በእነሱ እሳቤ በእነሱ ኢንዶክትሪኔሽን ነው። ስለዚህ ዋናው ያሰረጹት ነው፣ የተነሱበት ራዕይ ነው። የመገንጠል ራዕይ ያላቸው ለመገንጠል አማራ ማጥፋት አለባቸው፣ ወይም ደግሞ አማራ አጠፋ እንደፈለጉ እገዛለሁ ነው። ኢትዮጵያዊነት የሚባለው ስሜት አማራ ላይ ነው ያለ። ስለዚህ ኢትዮጵያን ነው የካዱት፣ አማራን አይደለም። አማራ ኢትዮጵያ ስላለ ኢትዮጵያን ለመካድ ኢትዮጵያን ክደዋል ማለት ነው። ለኔ አማራ ሲጠፋ ኢትዮጵያ ይጠፋል፣ እንደፈለግነው እናደርገዋል። ዘራፊ ማፊያ ቡድን ነው ማለት ነው። ይህንን የትህነግን ሴራ እንዳይገነዘቡ ያደርጉ ቤዚክ ምክንያቶቹ ምንድን ናቸው የሚለው ላይ ነው። የትግራይ ህዝብ እና ህወሓት ምን አይነት ገጽታ እያራመዱ ነው የሚለው ነገር አሁን ምናልባት በብዙ ማህበረሰብና በፖለቲካ አስተሳሰብ በኩል የመዛነፎች ይታያሉ። ይህንም በተመለከተ ነው ያለኝ እይታ፣
የትግራይ ህዝብ እና ህዋት አሁን እየተጣበቁ እንደመጡ ግልጽ ማሳያዎች አሉ። ምንም ለፖለቲካ ጥቅም ተብሎ የሚነገር ነገር አይደለም። የትግራይ ህዝብ ከኢትዮጵያዊነት ገመድ ጋር ያለውን ገመድ ይያላሉት ነው ኦልሞስት ይያላሉት ያለ ነው። ግን ይሄንን መሰረት አድርገን ስንነሳ በኢትዮጵያ ታሪክ ውስጥ ጦርነት ከተጀመረም ጀምሮ ትግራይ ውስጥ ነው በሰሜን ኢትዮጵያ ነው በአንኛነት ይሄ ከሆነ ሌላ ኢትዮጵያውያን በዛ ላይ ምን አድርጓል ነው አሁን ያድዋንም በል ሁለተኛ የጣሊያን ጦርነትም በል በማንኛውም ጦርነት እስካሁን ድረስ እስከ ኢትዮ ኤርትራ ጦርነትና ከሚኒዝ እስከ ጉዳት እስከ ደረሰበት ድረስ ባለው ውስጥ መላ ኢትዮጵያውያን ናቸው እዛ ላይ ተረባረቡት። የመላ ኢትዮጵያውያን አጥንት ተከስክሷል። በዚህም የተነሳ ትግራይ ውስጥ ከሌላው የኢትዮጵያ ክፍል በበለጠ በንግድ በመናምን ሄዶ ባያዩ እንኳን የሀገርን ዳር ድንበር ወይም የሀገርን ክብር ለማስጠበቅ ለወገኔ ለተጠቀው ብሎ የተደረሰለት በቁጥር አንድ ይሳላ ከተባለ ከፍተኛ የሉዓላዊነት ጥበቃ የተደረገለት የትግራይ ህዝብ ነው። የኢትዮጵያን ታሪክ ስንመለከት አሁን ይሄ መልክ ነው ያለው ፕራክቲካሊ ሲታይ። ይህ ከሆነ አሁን ባለው ተጨባጭ ሁኔታ ይሄ ነገር ምንም አይነት ቁባት እየተሰጠው አይደለም ወይም ምንም አይነት ዋጋ እየተሰጠው አይደለም። ይሄ በህዋትም በአፍዛኛው የትግራይ ህዝብም በተለይ ይወጣቱ ተሰቡ ቀደም እንደነገረው በታሪክ አረዳድ የተፈጠረው የዝንፈት አዎ ሲውት አስተምሮ ይሄን ነገር እንዲሸረሽረው አድርጓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ 24 ኃያላን ተብለው ከሚጠቀሱት እና አቡነ በጸሎተ ሚካኤል እና አቡነ አሮን የሚባሉ ትላልቅ የሃይማኖት አባቶች እንዲሁም ሌሎች በከፍተኛ ሁኔታ ትልቅ አስተዋጽኦ የሰሩበት ትልቁ መስዋዕትነት የከፈሉበት ትግራይ ውስጥ ነው። ግን ለትግራይ ብቻ አይደለም ለመላ ኢትዮጵያ ነው የተሰራው። እኔ በጣም ግርም ይለኛል አንድ ጎንደር የሚኖር ሰው እንዴት አንድ ትግራይ ውስጥ የተወለደ ሰው እንዴት አማራ ሊጠላል ይችላል ብሎ ቢጠይቅ በጣም እንቆቅልሽ ነው። ከባድ ነው መልሱንም ለመመለስ በማይነጣጠልበት ሁኔታ በሐሳብ ሌልና የተጋመደ ህዝብ ነው። ህዝብ በነገራችን ላይ የፖለቲካ አስተሳሰብስ እሺ እንደው ሊሆን ይችላል የሆነ ጊዜ ይፈርሳል። አገራችን በሰማይ አንድ አገር ነው ያለን ብሎ ቤተ መቅደስ የሰራ ህዝብ ነው የትግራይና የአማራ ህዝብ። በሃይማኖት ረገድ ትግራይ ውስጥ ያለው አብያተ ክርስቲያናትን አንጿል። አማራ ውስጥ ያለው አብያተ ክርስቲያናትን አንጿል። በጣም ከፍተኛ የሆነ መስተጋብር ያለው ነው። ጫካ መንጥረው ሁሉም ወርቅ አመርተዋል፣ ሰሊጥ አመርተዋል። ይህን የነበረ ተስፋ ያለው ኑሮ ነው የነበረው። ግን አሁን ባለው ሁኔታ ህወሓት እጅግ አሻክሮታል። እንደዛ ባይሆንማ ይህን ያህል ከፍተኛ ጉዳት ሲያደርሱ ያውም ሊጠብቀው የሄደውን መከላከያ ገለው ራቁቱን አድርገው ሲፎክሩ የሚያጨበጭብ ህዝብ ይሄ ከፍተኛ ጥያቄ እንድንጠይቅ ያደርገናል። ሄደው በነገራችን ላይ ለትግራይ ህዝብ ነው ይሄን ለሚያደርግ ማህበረሰብ እዳ አለበት። በኢትዮጵያ ውስጥ በተለይ እንደ ኢትዮጵያ ለመቆጠር ከእንግዲህ ነገ ላይ ላምነው ይገባል። ማህበረሰብ ሊጠብቀው ሄዶ የጥበቃ ስራውን በተለይ ኢትዮጵያና ኤርትራ ሰላም በመንግስት ደረጃ በፌደራል መንግስት ደረጃ እየተለሳለሰ በመጣበት ሰዓት ብዙም የጸጥታ ችግር ስላልነበረ በዋነኝነት መከላከያ ሰራዊት ይሰራ የነበረው የወታደርነት የሎሌነት ስራ ነው። እንዲሁም ዝቅ አድርገን እንየው ከተባለ ሲቆፍር ሲያጭድ እየዋለ ነው። እና ይሄ የይሁዳነት ስሜት የተጠናወታቸው የህወሓት ጁንታዎች ይህን ሲያደርጉ የትግራይ ህዝብ መስዋዕትነት መክፈል ነበረበት፣ ይህን አላደረገም። አቶ ስቡ፣ ምናልባት ከዚህ አኳያ በሁለት መልኩ ብናየው፣ የመጀመሪያው ቅድም በገለጽ ነው አግባብ የስርጸት ስራቸው ነው። በጣም ሰርተዋል። በህወሓት በትግራይ ህዝብ ብቻ ሳይሆን በኢትዮጵያ ህዝብ ላይ ሰርተዋል። የትኛውም ብሔር ብሔረሰብ ተደኮ አማራን እንደ ሰው በላ የሚታይበት ነው የነበረው። ሁሉም የሰበኩትም ይሄ ነው። ወደ ትግራይ ስፔሲፊካሊ ስንመጣ አንደኛ የሰሩት ስራ አለ። ይሄ የሰሩት ስራ ደግሞ የነሱ ሎሌዎች፣ አሽከሮች አሉ። በዋናነት የጥቅሙ ተካፋይ የሆኑ የነሱ ካድሬዎች ህዝቡን ደፍጠው ነው ያሉት። ህዝቡ ነጻነት የለውም፣ የመግለጽ መብትም የለውም። ስለዚህ ይሄ በሰው ደምና አጥንት የተገነባ ድርጅት ስለሆነ የህወሓትን አስተሳሰብና ዝንባሌ የሚቃወም እኮ በይፋ እየተመታ ነው። ብዙ የትግራይ ልጆች እኮ ብዙ እንቁ የሆኑ ምሁራኖች እኮ ከትግሉ ጀምሮ ሙተዋል የተቃወሙት። ስለዚህ ህብረተሰቡም በአንድ በኩል የተሰራው ስራ አለ፣ በሌላ በኩል ደግሞ ቢቃወምም ይሞታል ይመታል። እዛን ተወና ደንበር ላይ አማራ ክልል ላይ ያሉ ደንበሮች እኮ የጎረቤት አካባቢ ወረዳዎች እኮ ይገደሉ፣ ይቆስሉ፣ ይመቱ፣ ይታፈኑ ነበር አማራን ስላሉ። ኢቭን እንኳን እዛ ውስጥ ሆነው አማራ ክልል ውስጥ ነው እኛ ወልቃይት አማራ ነን ብለው በመናገራቸው ስንት ሺህ በጎንደር አካባቢ ያሉ ሰዎች እኮ ሙተዋል እናውቃለን። ቆስለዋል፣ ተሰደዋል፣ የት እንዳሉ የማይታወቁ አሉ። ስለዚህ የትግራይ ህዝብም በኢትዮጵያዊነት ከኢትዮጵያ ህዝብ የተለየ
ጥቅምም አልተጠቀመም የተለየ አስተሳሰብም የለም ግን ተጨቁኖ ተይዟል ስለዚህ ከመሞት ተቀብሎ መኖር ነው አሁን እኮ ሰሞኑን አየነ የወልቃይት አካባቢ ህዝብ ሆሎ ወጣ ነጻ ሲወጣ ስለዚህ ሌላው ህዝብም አሁን ሌላ ነገር እላለው ቢልም ይገደላል ስለዚህ ይሄን በግምት ውስጥ ማስገባት አለብን አቶ ገበያው እንግዲህ ያ ቡድኑ በኢትዮጵያ ህዝቦች ላይ ያደረሰው ጭፍጨፋ በጥቅል በብሔረ መንግስት ግንባታ ላይ ምን አይነት ተጽዕኖ አሳድሯል ብሎ ማለት ይቻላል እንግዲህ ቀድም የተከሰናቸው ምክንያቶች በጠቅላላውና ሌሎች በጣም ግዙፍ የሆኑ ተፈጽመው የነበሩ ድርጊቶችን ጨምቀን ስናየው የመጀመሪያው አለመተማመን በጣም ሰፍኗል በአንድ ሀገር ውስጥ አለመተማመን የተፈጠረው እርስ በርስ በመኖር በራሱ ሰርቶ ለመግባት ባለ በዜጎች ደህንነት ላይ ከአንድ ክልልም አብረው ይኑኑ በሌላ ክልልም በግለሰብ ደረጃም በኮሚኒቲ ደረጃም ለምሳሌ የሆነ ክልል ከሆነ ክልል ጋር በጥርጣሬ እንዲታይ ከፍተኛ ነገር አድርጓል እንግዲህ የመንግስታት ባህሪ በዋነኝነት ህዝብን አንድ አድርጎ ለሀገር ሉዓላዊነት እንዲቆሙ ማገዝ ነው ይሄ በእኛ ሀገር ደረጃ በተቃራኒው እንዲታይ አድርጎታል ሁለተኛ ነገር ደግሞ ተጠቂና አጥቂ የሚል የበቃይና የተበቃይ ስሜት እንዲጎለብት አድርጓል ማለት ከሌ በዚህን ጊዜ እንደዛ አድርጎ ነበር አሁን እንደዚህ ማድረግ አለብኝ የሚል ደመላሾች በየአካባቢው እንዲፈጠሩ አድርጓል ይሄ በሱት አረዳድ የተፈጠረ ነው ሶስተኛው ነገር ደግሞ በጣም ደካማ መንግስት እንዲመሰረት አድርጓል አሁን በተለይ ይሄ በአንኝነት እነዚህ ትላልቅ የህወሓት ባለስልጣናት የባህዲን ባለስልጣናት በጥቅላለው በያዲግ ዘመነ መንግስት አራጊ ፈጣሪ የነበሩ ግለሰቦች ከስልጣን ሲወርዱ የፌደራል ስርዓቱ እጅግ እንዲዳከምና ክልሎች ከፌደሬሽን ወደ ኮንፌደሬሽን እንዲያድጉ የራሳቸውን የጦር ስርዓት የደህንነት ስርዓት እንዲገነቡ በክልላቸው ውስጥ አራጊ ፈጣሪ እነሱ እንደሆኑ ያልታዘዘባይነትን ድርጅት እንዲያጎለብቱ አድርጓል ማለት ወንጀለኛን አንሰጥም በወንጀል ድርጅት በተለይ የሽብርተኝነት ወንጀልና በህገ መንግስታዊ ስርዓቱን በኃይል ለመናድ በሚደረጉ የወንጀል ድርጅቶች ጉዳዩን የማየት ስልጣን ያላቸው የፌደራል ፍርድ ቤቶች ናቸው። ፋሲሊቴት አድርጎ ምርመራውን የማካሄድም የፌደራል ፖሊስ ኮሚሽን ነው። በተያዘው ሁኔታ አሁን ባለው በአገራችን ተጨባጭ ሁኔታ እነዚህን ጉዳዮች የማየት ስልጣን ያላቸው ፍርድ ቤቶች የሚያዙት ትዕዛዝ እንኳን ተፈጻሚ ይሆን አይደለም። ስለዚህ የመንግስቱ ስርዓት በራሱ ከፍተኛ በሆነ ሁኔታ እንዲላላ አድርጎታል። አራተኛው የህግ በላይነት እንዳይኖር አድርገውታል። በተለይ ምንድነው አይደለም የህግ በላይነት ለመኖር ነውና ከኛ ሀገር ህጎች አመሮ በላይ የሆኑ ድርጅቶች እየተፈጸሙ ያያየን ነው። በየአካባቢው የሆነ ሽፍታ ይደራጃል፣ በየአካባቢው የሆነ ነጻውት ይደራጃል፣ በየአካባቢው የሆነ ሐሳብ ተቀባይ ቡድን እንትን ይላል፣ በየአካባቢው የሆነ ትርክ ተደርጎለት እንደዚህ ማድረግ አለበት ተብሎ በነሱ ዋና ወንጀል አድራጊነት የሚታገዝ የሚረዳ ማህበረሰብ እንዲፈጠር አድርጓል። ይሄ ደግሞ በተለይ ሰርቶ በሚኖረው ምስኪን ማህበረሰብ ላይ ከፍተኛ የህይወት እልቂት ያያየን ነው። ዜጎች እንዲሞቱ እንደሞቱ ያያየን ነው። ሀብት ንብረት እየወደመ ነው። ያገሪቱ የኢንቨስትመንት ስርዓት በጣም እንዲወርድ ያደረገ ነው። በአንድ ሀገር የኢንቨስትመንት ስርዓት ውስጥ የውጭ ባለሀብቶችም ሆነ የሀገር ውስጥ ባለሀብቶች ኢንቨስት ሊያደርጉ የሚችሉት አካባቢው ነጻ ከሆነ ብቻ ነው። በኢትዮጵያ ደረጃ አሁን አይደለም የውጭ ባለሀብት የውስጥ ባለሀብት የጓደኛ ኢንቨስትመንት እየተቃጠለ ባለበት ሰዓት እሱ ወደ ሌላ ኢንቨስትመንት ይሄዳል። መተማመንና የኢኮኖሚ እንትን አጥፍቷል። አራተኛው የዜጎች ህይወት በከፍተኛ ሁኔታ እንዲከተፍ አድርጓል። ኢትዮጵያም በአለም አቀፍ ደረጃ ያላት ትረስት ራሱ ያለው እምነት ሀገሪቱ እንደ አንድ ሉዓላዊነት ኤንሽንት ወይም የድሮ ቀደምት ስቴት ከሚባሉት ውስጥ ለመፈረጅ ጥርጣሬ ውስጥ እንድትገባ አድርጎታል። ስለዚህ ህወሓት በዘመነ ኢህአዴግ የነበረው ነገር ይሄ ነው። ለማለት የጁንታው ከሰሞኑ በሰሜን እዝ ላይ ያደረሰውን ክህደት መሰረት በማድረግ የፌደራል መንግስት ያው ያጸፋ እርምጃ እየወሰደ ይገኛል። ህግ የማስከበር ተግባር ነው በሚል ነው ጠቅላይ ሚኒስትሩ መግለጫ የሰጡትና ይህንን ከምን አንጻር ያዩታል? አጠቃላይ ዓለም አቀፉ ማህበረሰብስ ይህንን ጁንታ ቡድን በአሸባሪነት እንዲፈርጅ ለማድረግስ ምን አይነት ስራዎች መሰረት አለባቸው? ምን ነገር ጥቅል ከወጣ ፈንታ ያያይዘን የመጨረሻ ጥያቄ እናደርገው። መልካም። እንግዲህ የፌደራል መንግስቱ በሰሞኑ የወሰደ ባለው እርምጃ በህግም በፖለቲካም በስብናም ተገቢና ትክክል ነው ብዬ ነው ማምነው። ከህግ አንጻር ስናየው እንግዲህ ሀገሪቱ ህገ መንግስት ጦርነት ዲክሌር ማድረግ ያለበት የፌደራል መንግስት ነው። ዲፕሎማሲ ግንኙነት ሌላ የፌደራል መንግስት ነው። ገንዘቦችን የማተም የፌደራል ኤክስክሉሲቭ ፓወር የሚባሉት እነዚህ ናቸው። ህገ መንግስቱን የማስጠበቅ የፌደራል መንግስት ነው። ስለዚህ ከነዚህ ከተቀሰሷቸው አኳያ ህግ ጥሰዋል። የኢትዮጵያ ህገ መንግስትን ጥሰው ምርጫ አካሂደዋል። ህገ መንግስቱ የሚለውን ትቶ የሀገር መከላከያ ሰራዊትን ሌሎች ሀገሮች የኢትዮጵያን ሰራዊት በምን እንደሚያዩት እናያለን። የኢትዮጵያ ሰራዊት የተከበረ ነው። ለሀገሩ ደሙን አጥፍቶ የከሰከሰ ነው። ይሄን የበሉ ሰዎች ናቸው። ስለዚህ ከፐርስፔክቲቭ ተገቢና ተገቢ ነው ማለት ነው። ከፖለቲካ እይታ አኳያ እንግዲህ መንግስት ማለት ባጭሩ
ህግ ማስከበር ሰላም ማስፈን ነው የመንግስ ዋናው ነው ቀዳሚ ተግባሩ። ከዚያ ቆያ በአገራችን ባለፉት 3 አመታት የነበረው ግጭት የርስ በርስ መፈናቀል ይህ ሁሉ የነሱ ድርጊት ነው። ሌላው ህብረተሰቡ ተረጋግቶ እንዲኖር አላደረጉም። ስለዚህ የመንግስ ሚና ዋናው ህግ ማስከበር ስለሆነ ከዚያ ቆያ ነው መንግስ ዘግይቷል ቱሊት ዘግይቷል። ከዚህ አኳያ ህግ ማስከበር ነው በህግ አግባብ ማድረግ ነው። ከሰባዊነት አኳያ እኔ ሞራል ራሱ ያላቸው አይመስለኝም። የሚጠብቃቸውን ይበሉ አብራቸው የነበረውን ይገደሉ አገራቸውን ይከዱ። ስለዚህ እነዚህ ባንዳዎች ናቸው ለነዚህ እኔ የተደረገው እርምጃ ከመዘግየት ባሻገር ትክክለኛ ተገቢ እርምጃ ነው ብዬ ነው ማስበው። ስለዚህ መንግስት አሁንም መቀጠል አለበት። ህዙ ቆይቷል ከተናገረ እየቦታው ኢትዮጵያ ውስጥ የሚፈናቀለው የሚሞተው የሚታረደው የማንሴራ እንደሆነ ይታወቃል። መንግስት የመንግስት ሚናውን አልተጫወተም ነበር ገና ሀብሎ አሁን ነው መንግስት ስራውን እየጀመረ ያለ ብዬ ነው መስደው ተገቢ ነው መቀጠል አለበት ብዬ ነው መስደው። ከአለም መንግስታት አኳያ ይሄን ድርጅት በመፈረጅ አለበት ከሚለው ሐሳቤ ተቀዳሚ ስራ መሆን ያለበት የዲፕሎማሲ ስራ ነው። እነሱ በተለያዩ የደዋወሉ በዜጎቻቸው በተለያዩ ሰዎች መንግስትን ለማናጋት ሀገሪቱ ወዴላ ውስጥ እንደገባች ያደረጉ መንግስት የዲፕሎማሲ ስራ በደንብ መስራት አለበት። ስለዚህ መንግስት አሁን ጁንታ ማለት ጁንታ እየተባለ ነው ያለው ተነግ ጁንታ ማለት ወታደራዊ መንግስት ለኔ ግን ተነግ አሸባሪ ድርጅት ነው። አሸባሪ ድርጅት ነው መባል ያለበት። አንድ ድርጅት አሸባሪ የሚባለው ጠለፋ ካካሄደ ንጹሃን ዜጎቹን ከጨፈጨፈ እገታ ከፈጸመ ያገርዱ ካለነቱ ከካደ ይሄ አሸባሪ ነው። በአለማችን አሸባሪ ተብሎ የሚፈረጁት ነው። ስለዚህ ትነግም አሸባሪ ነው ተብሎ መፈረጅ አለበት። ይሄ ጣፈንታ በተመለከተ የምናየው ነገር ምንድነው? በአንድ ሀገር ውስጥ በጣም ከፍተኛ ወንጀል ተፈጸመ የሚባለው በአገር ሉዓላዊነትና በሀገሪቱ ስራ መንግስት አልባ የሚያደርጉ ድርጊቶች ሲፈጸሙ ነው። አሁን በተያዘው ጉዳይ ህወሓት የፈጸመው ኦልሞስት የሀገሪቱን የመጨረሻ የወንጀል እንትን ነው። በሀገሪቱ የተጠቀሱ የወንጀል ድንጋጌዎች በራሱ ሊገልጹት በማይችል ነገር ይሄ መከላከያ ኃይልን መንካት በሚባል ነው እንግዲህ የመጨረሻ ጣሪያ ሊያርፈው የሚችለው። የእርስ በርስ ጦርነት አስነስቷል። በተለያዩ ቦታዎች የእርስ በርስ ጦርነቶች አይተናል። በሌላ በኩል ደግሞ በተለይ በፌዴራል ስርዓት ውስጥ የሚተዳደሩ ሀገሮች ከፍተኛ የህግ የማውጣት ስልጣን ያለው የህዝብ ተወካዮች ምክር ቤት ነው። ይሄ የህዝብ ተወካዮች ምክር ቤት የሚባለው እነሱም ያሉበት ነው። ስለዚህ የህዝብ ተወካዮች ምክር ቤት ብዙውን ጊዜ ውሳኔ የሚወስነው በኢትዮጵያ ብቻ ሳይሆን በመላው ዓለም አብላጫ ድምጽ ነው ውሳኔ ሊያገኝ የሚችለው ተፈጻሚነት ሊኖር የሚችለው። እንግዲህ ይህ ምርጫ እናደርጋለን ያሉት የህዝብ ተወካዮች ምክር ቤት የሰጠውን ውሳኔ በመጻረር ነው። ይህ ማለት የህገ መንግስታዊ ስርዓቱን በኃይል ለመናድ ተነስተዋል። እኒህ ሰዎች አነሳስተዋል፣ መርተዋል፣ በምክር ቤቶቻቸው አስወስነዋል፣ በስራ አስፈጻሚ በክልሉ ስራ አስፈጻሚ አስወስነዋል፣ ወደ ተግባርም እንዲሄድ አድርገዋል። መጨረሻ ላይ የፈጸሙት ወንጀል እንግዲህ ይህ ሀገሪቱን መንግስት አልባ የማድረግ አህዳዊ መንግስት ወረረህ የሚል የአዳዊነት ስርዓትን እንኳን በትክክል ባለመረዳት እንደዚህ አይነት የተሳሳቱ ነገሮችን አድርገዋል። ስለዚህ በጥቅሉ ስናየው የምርጫው ድርጅት ምርጫ እናደርጋለን ብለ ከወሰኑበት ጊዜ ጀምሮ ይህንን ዝግጅት እስከሚደረግበት ድረስ የሚያደርጉት ወንጀል በእያንዳንዱ ነው ሊሰላ የሚችለው። እኒህ ሰዎች አሁን በወንጀል ህግ ተጠራቅሞ የሆነ ክስ ቢቀርባቸው 30-40 ክስ ሊወጣቸው ይችላል። ትናንት በገደሉ ሰውዬ ዛሬ በገደሉ ሰው በእያንዳንዱ በተለያየ እንትን የሚፈጸሙ እና ጉዳዩ ከፍ ያለ ድርጅት ከመሆኑ አኳያ በህግ ቋንቋ ስንነጋገር ይሄ ድርጅት ስርዓት መያዝ መቻል አለበት። አይደለም የአንድ ሀገር መንግስት ነውና እኔን የሆነ ሰው መጥቶ ህይወቴን ሊያጠፋ የሚችል አካሌን ሊያጎድል የሚችል ድርጅት ሲሰነዝር በእኔ ብቻ አይደለም በእኔ ቤተሰብ በልጆቼ በወላጆቼ ላይ ሲሰነዝር ያጻፋ እርምጃ ወስዳለሁ። በግለሰብ ላይ ይሄን ያህል መብት ከተሰጠ በመንግስት ላይ ደግሞ የሶቨርኒቲያቸውን ወይም ሉዓላዊነታቸውን ለማስጠበቅ የሚያደርጉት እንቅስቃሴ ህጋዊ እርምጃ ነው ተብሎ የሚወሰደው። ለምንድን ነው የሚደረገው? አንደኛ በመከላከያ ኃይል ላይ ነው። ሁለተኛ ነገር ደግሞ የአማራ ክልልን ነው የወረሩት። በተለይ የአማራ ክልልን ሲወሩ የጠገዴ ወረዳ ቅራቅር ከተማ በጣም ህጻናቶች ባሉበት ነው። በእናቶች፣ በህጻናት፣ በአረጋውያን በከተማው ላይ ነው ጥይት የተኮሱት እነዚህ ሰዎች። ስለዚህ ይህን ያልተከላከለ መንግስት እንደ መንግስት ስለማያስቆጥረው የማስከበር ግዴታው መብት ብቻ ሳይሆን ግዴታ አለበት። ስለዚህ ከህጋዊ አኳያ ምንም አይነት የሚያጠራጥር ነገር የለም። ሁለተኛው ነገር ለዚህ ዳረጎት ቀጣዩ እርምጃ ምን መቻል አለበት የሚባለው ነገር ይሄ ድርጅት ወይም ይሄ ህወሓት የሚባለው ድርጅት በቀላል ቋንቋ ስንገልጸው በዚህ ሀገር ውስጥ አሸባሪ ለመሆን እጅግ በጣም የዘገየ ድርጅት ነው። የአማራ ብሔራዊ ንቅናቄ በ2011 በይፋ ገልጸዋል። ይሄ ድርጅት
አሸባሪ መባል አለበት ብሎ በብዙ ምክንያቶች ገልጸዋል። ተቃዋሚ ስለሆኑ ግን አልተሰሙ። የሚያመለክተው ምንድነው? እጅግ በጣም ደካማ መንግስት ብቻ ሳይሆን ሀገሪቱና ህዝቦቿን ለመጠበቅም በጣም የተሰላቸ መንግስት እንዳለን የሚያመለክተው እና አሁንም ቢሆን በተለይ ህዳር 3 2013 ዓ.ም የህዝብ ተወካዮች ምክር ቤት ባደረገው ስብሰባ ሊፈረጃቸው አልቻለም፣ አልፈረጃቸውም። ሶ የፈጸሙት የወንጀል ድርጊት እጅ ከፍንጅ ነው። በጊዜም ሲሰሉ የነበሩ በጣም አደገኛ ድርጊቶች ናቸው። በፌደራል ጠቅላይ አቃቢ ህግ አቅራቢነት ለሚኒስትሮች ምክር ቤት ተገምግሞ ይህንን ወንጀል ፈጽመዋል ተብሎ የሚኒስትሮች ምክር ቤት ደግሞ ሲያጸድቀው፣ እንግዲህ የሚኒስትሮች ምክር ቤት ማለት አሁን የተወረረው መንግስት ማለት ነው። የካቢኔ አባላት ያሉበት ነው። በጠቅላይ ሚኒስትሩ የሚመራ ጦርነቱን እንቀለብሳለን ብሎ እርምጃ የወሰደ ያዘዘው ጠቅላይ ሚኒስትሩ እስከሆነ ድረስ ይህንን የአሸባሪነት ጥያቄ ሲቀርብላቸው ደግሞ ጠቅላይ ሚኒስትሩ ወደ ህዝብ ተወካዮች ምክር ቤት ሂዶ እንዲጸድቅ መደረግ መቻል አለበት ነው። ከጸደቀ በኋላ ሊኖር የሚችለው ነገር ምንድን ነው? መሰየም በአሸባሪነት ይህ ድርጅት ከተፈረጀ ወይም ህጉ እንደሚለው ከተሰየመ፣ አንደኛ ነገር የዚህ ድርጅት አርማዎች፣ የሚጠቀምባቸው ሀብቶች በሙሉ ይወረሳሉ። በጠቅላላ ቁሳቁሶቹን፣ ስሜቱን የሚገልጽባቸው አርማዎች ሊሆኑ ይችላሉ። ሌላ ብዙ ነገሮች ሊኖሩ ይችላሉ። ከሱ ጋር የተያያዙ ከሱ ጋር ያበሩ ሌላ የፖለቲካ ፓርቲዎችም አሉ እኮ በዚህ ጦርነት ውስጥ እንደ መንግስት ሆነው ባይንቀሳቀሱም የህወሓትን ያክል ስሜታቸውን የሚጋሩ አካላት አሉ። ከትግራይ ክልል ውጭም ደግሞ ይህንን እንቅስቃሴ የሚጋሩ በገንዘብ የሚረዱ የሚሰናዱ በህወሓት የሚታገዙ አካላት አሉ። እነዚህ ሁሉ ተሰባስበው በሽብርተኝነት መፈረጅ መቻል አለባቸው ነው። በሽብርተኝነት ሲፈረጁ በተለይ በቅርብ ሰዓት ውስጥ ይህንን ድርጅታቸውን ከድሮ ያሰቡት ስለሆነ ኢፈርት የሚባል የፖለቲካ ፓርቲ ድርጅት የነበረው የትግራይ ህዝብ ነው ተብሎ ስሙ እንዲዛወር ተደርጓል። ይህ ድርጅት ግን ይህንን ሀሳብ እየፈጸሙ በነበረበት ሰዓት ነው እንዲዞር የተደረገው። በተለይ በአዋጅ ቁጥር 1176 ህዝባር 2012 የሽብር ወንጀል ለመከላከልና ለመቆጠር የወጣ አዋጅ አለ። በዚህ አዋጅ መሰረት ይህ ድርጅት በራሱ ሊወረስ ይገባዋል። ወታደር ልብስ እያለበሰ እያመረተ የሚሸጥን ገጀራ እያመረተ የሚሸጥ መስፍን ኢንጂነሪንግ አሁን ይሄ ነጉና የሚባሉ የተለያዩ በገንዘብ የሚያግዙ ተቋማትን መንግስት አብሮ እንትል እንደውም አንዳንድ ባንኮች ስማቸው ከነሱ ጋር እየተያዘ ነው። ማይክሮ ፋይናንስ በተለይ ደደቢ ማይክሮ ፋይናንስ ከዚህ ጋር እጅ በጣም በስፋት የሚነሳበት። ስለዚህ እነዚህን ወርሶ ታሪክ መደረግ መቻል አለበት። በተለይ እኔ እንደ አማራ ህዝብ ላስተላልፈው የምፈልገው ማለት የአማራ ህዝብ የነበረውን ጀግንነቱን ስሜቱን ሊገልጽበት የሚችል እድሉ አሁን ብቻ ነው። ስለዚህ በተጀመረው ሆብሎ ወኔን የማሳየት ለሀገር የመቆርቆርን እችላለሁ ብሎ የማሸነፍን ስሜት በህወሓት ላይ ሙሉ በሙሉ ተነስቶ ይህንን ድርጅት አመድ ማድረግ መቻል አለ። በእርግጥ በአስተሳሰብ አመድ ነው። ከእንግዲህ ግን ግዛቶቻችንን የነጠቀ አስተሳሰቦችን የነጠቀ በሐሰት ታሪክ እንድንቆሽሽ ያደረገ ተቋም ስለሆነ ከዚህ የበለጠ ጠላት የለንም። ይሄ በየቦታው በተለያዩ ክልሎች ያሉ ወጣቶች የታሪክ ትርክት ነው ያበላሻቸው እንጂ ከመጀመሪያው እነሱ የፈጠሩት አይደለም። ህወሓት ሲስተካከል ነገሩ ላይ ይስተካከላል። በኢትዮጵያ ውስጥም በአንድነት የምንቀጥልበት ሰፊ እንዲሆን መላ ኢትዮጵያውያን በዚህ ላይ ምንም በአይነት በማያወላውል ስሜት ህወሓት መደምሰስ አለበት ተብሎ በግድ መደምሰስ አለበት። የመጨረሻ መልእክቴ ለኢትዮጵያ ህዝቦች ነው። የኢትዮጵያ ህዝብ ለዘመናት አብሮ የኖረ ተቻችሎ የኖረ ወንድማማች ሆኖ የኖረ ስለዚህ አሁን በኢትዮጵያ ህዝብ ላይ መለያየት ሌላ እንዲኖን ያደረገ ድርጅት ትህነግ ስለሆነ የትህነግን ቀብርንም የኢትዮጵያ ህዝብ አሁን በአንድ እጅ በአንድ ላይ ሆነው ተነስተው እሱን ለመቅበር እያደረጉት ያለውን አጠናክሮ መሄድ አለባቸው። ትግነግ ካልጠፋ የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት፣ የኢትዮጵያ ፍቅር፣ የኢትዮጵያ ወንድማማችነት ሊኖር አይችልም። ስለዚህ ትህነግ ሲጠፋ ስለሆነ ኢትዮጵያ እንደሆነ የምትቀጥለው ሁሉም ኢትዮጵያዊ የሆነ ዜጋ ትነግን ለማጥፋት ሆ ብሎ እንደተነሳ ሁሉ ሆ ብሎ መጨረስ አለበት የሚል ሀሳብ ነው ያለ። ያመሰግናለሁ። ተመልካቾች፣ በወቅታዊ ጉዳዮች ላይ መሰረት ያደረገ ውይይታችን ይህንን ይመስል ነበር። እንግዶቼ አቶ ገበያው ይታየው የህግ ባለሙያና ጠበቃ ናቸው። እንደዚሁም ደግሞ አቶ ስቡ ገበያው ባህርዳር ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የዶክተር ዲግሪ ተማሪ ናቸው። እዚህ ስቱዲዮ ድረስ በመምጣት ሀሳብ አስተያየት ስለ አጋራችሁን ከልብ እናመሰግናለን።